እየሰማችሁ ነው ምን ለሚሉት? በቃ ጥያቄው አንድ ነው። አንተ እግዚአብሔርን ትፈራለህ? ፐርሰናሊ ምን ነገር አንተ እግዚአብሔር እኔ ኃጢአት ትሰራለህ አትሰራም አላልኩም። ወይ ክፉ ታስባለህ ወይ ክፉ አታስብም አላልኩም። ስሬትክ ነው እሱ። ነገር ግን የሚደንቀው ነገር እንዴት ነው ልብህ የሚያስበው? ለሰው ያለ ልብ ምንድን ነው? ሰላምን ትፈልጋለህ? አሁን እዛ ድሬዳዋ ሄጄ አዎ አምናለሁ የአገሩ ህዝብ ተግር ነቅሎ ነው የሚመጣው። አሁን እዛ ሲመጡ ቸርቾች እንዲህ ብለውኝ ልል ነው መዙዚ ግራዚዛ እኔ ሰላምን ነው መከተለው። አገኘኝ እባርካቸዋለሁ። ደግሞ ስባርካቸው 5 ሳንቲም እንዲ ጭንቅላቴ ውስጥ ነገቲቭ ይዤ አይደለም። እየሰማኸኝ ነው? ይሄ ነው እግዚአብሔርን በቃ ማለት። ሰላምን ተከተላት፣ እሻትም በመንገዷ ሂድ፣ የሚቀጥለው መንገድን ታሰፋዋለህ። እየሰማችሁ ነው? ምን አልኩ? የሚቀጥለው መንገድህን ምን ትለዋለህ? ታሰፋዋለህ። ያንተ የምትፈልገው የሚቀጥለውን አይደል እንዴ? እግዚአብሔር በሰጠ በየትኛውም ነገር ላይ መሄድ ነው፣ ወደፊት ነው። ይሄ ነው በቃ ህይወት ማለት። ህይወት ማለት ይሄ ነው። የእግዚአብሔር ፍቅሩን ይግለጥልህ። ደግሜ ይላል፣ እግዚአብሔር ፍቅሩን ይግለጥልህ ማለት ከተገለጠው ፍቅር ምናምን ይብለህ ከምታወራው መውደዱን ይወል። ዓለምን ሁሉ እንደወደደ ታውቃለህ ስትመለከተው። በዓለም ግን የምትመለከተው ጦርነት አለ፣ የምትመለከተው እንትን አለ፣ የምትመለከተው ብዙ ነገር አለ። ስለዚህ እነኚህ ነገሮች ሁሉ እንዳለ ሆኖ ሳለ እግዚአብሔር ግን ፍቅሬን ገልጫለሁ ይላል። አሁን ግን እንዲህ ብለህ አስብ፣ ፐርሰናል እግዚአብሔር ፍቅሩን ቢገልጥልህ። እየሰማህ ነው? በምትፈልገው ከመልካም ነገር አትጎሉም ስላለ በጤንነቱም በስራውም በምታደርገውም በመንፈሳዊ ህይወትህም ማለት ግንኙነትህም እግዚአብሔርን ከእግዚአብሔር ጋር ባለ ቁርኝትም በሙሉ ቢገለጥልስ? ኦ በኢየሱስ ስም አጠገብላለሁ። ምኞት ነው ወይ በለው፣ ነካ አርገው ነው ፍራው በለው፣ ነካ አርገው ነው በቃ። ሌላ ምንም እንዲህ ይላል፣ ከእናንተ ማን ነው እግዚአብሔርን የሚፈራ የባሪያውን ቃል የሚሰማ ነው አለ። ሁለት አባባል ነው። አንደኛው የተገለጠው የእግዚአብሔር ቃል አለ፣ ያንን ቃል ሰምቶ የሚያደርግ። ሁለተኛው ሰውን ስታየው እንደዚህ ወደ ውስጥህ የምትሰማው ቃል አለ፣ መንፈስ አለ፣ መንፈሱ ይነግርሃል። እንዲህ ስልህ ተጠንቀቅ፣ እዚህ ላይ በጣም ድምፅ እንደ ልብ ስለሆነ ያለው ጆሮን አይንን ከጨፈንክና ላድምጥ ካልክ ከኔ ከማስተምርህ ውጪ ቀቀቀቀቀቀቀ የስክሪፕቶ ጽሁፍ የወረቀት ምንም አትሰማው ነገር የለም። ነገር ግን እንደዚህ ዓለም ውስጥ ስለሆነ ያለው ስለምትሰማው ተጠንቀቅ። ግን ከምንም በላይ ግን እግዚአብሔርን ቃል ስማው። ይሄ ማለት ምን ማለት ነው? በውስጥ ጥቅስ እስካልመጣ ድረስ አትንቀሳቀስ። ደግሜ እላለሁ፣ በውስጥ ጥቅስ እስካልመጣ ድረስ አትንቀሳቀስ። መጥቼ እንኳን መሩማና ኬሩማና ይለኛል ምናምን ስል በውስጥ ምን ቃል እስካልመጣ ድረስ እርሳው። ቃሉ ደግሞ ተያያዥነት ያለው ቃል፣ ሀሳብ የሚሆን ቃል እንጂ ጎዶሎ ቃል። ለምሳሌ ማጣትም ማግኘትም ያንተ ነው። መጽሐፍ ቅዱስ ይላል አገኘው አጣው፣ የእግዚአብሔር ስም ብሩክ ይሁን። ሙሉ ሀሳብ ነው አይደለም። እግዚአብሔር ማጣትን ያውቃል አያውቅም? ብርሃን መንገዱ ላይ ምንም ማጣት የሚባል ነገር የለም። ስለዚህ ኢቭን አንተ ላይኖርክ ይችላል። It doesn't mean anything. If you are ready ለሁለቱም ከሆንክ እምነት የሚባለው የህይወት መስመር አታገኘውም። ድጋሚ ነግራል። መውደቅም እምነት ከሆነ መነሳትም እምነት ከሆነ ምንድን ነው እምነት ማለት? በደንብ ስማኝ። መውደቅም እምነት ከሆነ መነሳትም እምነት ከሆነ አንተም ሁለቱን የምታምን ከሆነ ምን እምነት ያስፈልጋል? ከሁለቱ አንዱ ጠብቀ ተዘፍዘፈው እንጂ አማይ ራይት የስ ከሁለቱ አንዱ ገብተበት መዘፍዘፍ ነው፣ በቃ አለቀ። ነገር ግን እምነት ማለት የህይወት መንገድ ነው። ትናንትና ማታ አንድ ነገር ነግሬያቸዋለሁ። አሁን ሌቭሉን እያሳደግኩ ስለሆነ የሌቭል የእምነትን ለምሳሌ አዲስ ኪዳን ምንድን ነው ሲባል የእምነት መጽሐፍ ነው። ደግሜ ላለሁ አዲስ ኪዳን የእምነት መጽሐፍ ነው። ብሉ ኪዳን ምንድን ነው ሲባል የስርዓት መጽሐፍ ነው። ከሰራክ ትሆናለህ፣ ካልሰራ አትሆንም፣ በቃ አለቀ። ትእዛዙ ስራና አድርግ ነው። አዲስ ኪዳን ላይ አድርግ ስራ የተባልከ የለም። ጸጋ የተባለ ህይወት አለ። በዛ በጸጋ ህይወት ግን መሆን የምትችለውን ነገር አስቀምጦልሃል። በምን በእምነት ጸጋው በእምነት ምን ብሏቸዋል? አድኗቸዋል። ፔሬድ። ስለዚህ ሮሜ ምዕራፍ 10 መጽሐፉን ስታነባው ከቁጥር 8 ጀምሮ ስትመለከተው ይህ የእምነትን ቃል እንሰብካቸዋለን። ምንን? የእምነትን ቃል። ካልሰሙስ እንዴት ሊያምኑ ይችላሉ? ስለዚህ መስማት ነው ቃል የሚያመጣው ማለት እምነትን የሚያመጣው። እንኪያስ እንግዲህ የመስማት አቅም ነው በመካከላችን ላይ። ደግሜ ላለው የመስማት አቅም የመስማት ጉዳይ ነው። ምንድን ነው የምትሰማው? ምንድን ነው የምትሰማው? ያ የምትሰማው ቃል እምነት ይሆናል። ለምሳሌ
ግርም ነው የሚለኝ። መቼም ያው እውቀት ስናጣ ማናደርገውም ነገር የለንምና የእምነት ሰባኪዎች ተነስተዋል። እና ምን ይስበኩ? አዲሱ ኪዳን እምነት ከሆነ ምን ይስበኩ እነኚህ ሰዎች እንዴ? ባይዘው ለመስበክ በጣም የተቸገር ነው እኮ። ሰዎች እኮ ጉራማይሌ ሆነው ነው። አንድ እግራቸው ብሉይ ኪዳን ናቸው፣ አንድ እግራቸው አዲስ ኪዳን ናቸው። ማን ናቸው ስትል ራሱ መጽሐፉ አያውቃቸውም። ብሉይ ነን ሲባል ብሉም አይደሉም፣ አዲስ ነን ሲባል አዲስም አይደሉም። ማን ናቸው ሲባል በቃ ትዬ የሌለ እየሰማችሁ ነው። ለምን አንድ ፊት የላቸው? ባይዘው እዚህ ሀገር ላይ በዚህኛው በኩል ህጉን ነው የሚያስተምሩክ፣ በዚህኛው በኩል ደግሞ ጸጋውን ያስተምሯል። እና ሰውየውን ስትጠይቀው ጸጋ ላይ ነህ ወይንስ ደግሞ ህግ ላይ ነህ? እኔ እንጃ። ሙሉ ለሙሉ ወይ ህጉን ይዘ አይሁዳዊ መሆን ነው፣ ወይ ደግሞ ህጉን ደግሞ ጥለ ደግሞ የለም ጸጋ የተባለውን ሰው ስትመጣ ደግሞ ክርስቶሳዊ ነህ። ስለዚህ በቃ ምርጫው አንተ ነው። አሁን በሙሉ የኢየሱስ ትምህርት ባይዘወይ የህጉን በተመለከተ ህጉን ሊፈጽም መጣው በራሱ ላይ ፈጸመና ከዚህ በኋላ ነጻና አለ ከህጉ። ስለዚህ ጸጋ የተባለ ህይወት ባንተ ላይ ምን ይበል? ይኑር፣ ይስራ፣ ይቀመጥ አለ። ላይፉ በጸጋ ነው አለ። እና በጸጋ ይቻላል አለ። ህጉን የሚሰብኩ ሰዎች በህጉ መኖር አልቻሉም አለ መጽሐፍ ቅዱስ። ስለዚህ በህጉ ስላልቻሉ ህጉን ለመፈጸም ክርስቶስ መጣ አለ። ክርስቶስ መጣና ጨረሰው፣ ህጉን ጨረሰው። ከዚህ በኋላ ያላችሁ በእኔ ኑሩ አለ። እኔ ህግን ምን ብያለሁ? ፈጽሜያለሁ። ስለዚህ በህጉ ልትጠየቁ ምን አትሉም? አትችሉም። ስለዚህ አሁን ጽድቅ በምንድን ነው ብትባል በምንድን ነው ምትሉ? በእምነት ነው፣ በክርስቶስ። ድሮ ጽድቅ በምንድን ነው ቢባል በምኑም ነው የሚለካው? በህጉ ነው የሚለካው፣ በሙሴ ህግ ነው የሚለካው። ስለዚህ አሁን በሁለቱ መካከል ሌላ ነው። ሙሴ ሌላ ነው፣ ይሄ ሌላ ነው። ብሉይ ያልማት አሮጌ ማለት ነው፣ ያረጀ ማለት ነው። አርጅቷል፣ አበቃለት አለ አዲሱ ኪዳን። እና አሁን ብዙ ስብከታችን ስትመለከተው የምኑ ላይ ነው ያለ ነው? ብሉይ ኪዳን። ከዛ በኋላ ደስ ይላል እሱም በማድረገ ነገር ግን መጽሐፍ ቅዱስ እንደሱ አላለም። መጽሐፍ ቅዱስ የጸጋ ህይወት ሲምፕሊ የጸጋ ህይወት ትንሽ ለጥቂት ጊዜ ሊያታግልህ ይችላል በህያው በእግዚአብሔር ፊት። ከትንሽ ጊዜ በኋላ ግን ዓለምን ሁሉ የሚጠቀልል ጸጋ ከምድሪቷ ላይ ይወጣል። ከልቤ እነግርሃለሁ። ለምንድን ነው በህይወታችን ውስጥ እድገትን ያጣ ነው ሲባል፣ ሁለት እግር ላይ ነው ያለን። አንደኛው ወደዚያ የሚሄድ ነው፣ አንደኛው ወደዚህ ነው። እና ተሰንጥቀን ልንሞት ነው። አንደኛው ችኩኔታ ወደ ሰሜን የሚሄድ ነው። ምንድን ነው? ወደ ሰሜን የሚሄድ ነው ወደዚህኛው። አንደኛው ችኩኔታ ደግሞ ወደ ደቡብ ነው የሄደው። ስለዚህ ሁለቱ ሊገናኙ አልችሉም። ጸጋና ህግ ባይዘው አንድ ላይ ሊሄዱ ምን አይሉ አይችሉም። ስለዚህ እኛ ደግሞ አንድ እግራችን እዚህና አንድ እግራችን እዛ ነው። ስለዚህ ሰሜንና ደቡብ ሆነን መቼም አይገናኙ። ስለዚህ ተተርትረን ልንሞት ነው። ትክክለኛ ስም የሰጡን ይመስለኛል የመጀመሪያ ጴንጤዎች ያሉን ሰዎች፣ ምክንያቱም ከዛኛውም ከዚህኛውም ነን። ስለዚህ 50 ነን። ከልቤ እኮ ነው የምላችሁ ጴንጤዎች ያሉን አስበው ባይሆንም ግን አይተውን ነው። ከዛኛውም ከዚኛውም ነን። የትኛው እንደሆነን አናውቀውም። የጸጋ ህይወት የተባለውን ስታውቅ ግን ሌላ ዓለም ነህ፣ ሌላ ዓለም ነህ። እኛ እኮ በወዛደርነት የምናምን ሰዎች ነን። ታምም ያለው ወይ 15 ቀን ጾምና ጸሎት ና በወዛደር ባይሆን ኖሮ 10 ኩንታል ተሸከም። በዛኛው ምንድን ነው ሲባል 500 ክራራ ይሶ በል 500 ጊዜ፣ በዚኛው ውስጥ 21 ቀን ጾም አጠገብላለሁ አልሸሹም ዞር አሉ በለው ነካ አድርገን። ከልቤ እኮ ነው የምልህ የተጻፈው ቃል እውነተኛ ሆኖ ሳለ ለምንድን ከ21 ቀን ሄዶ 21 ቀን ጸልዮ 21 ቀን ሙሉ መጥቶ ከዛ በኋላ ጾም ጸሎት አድርጎ መጥቶ መጨረሻው ተፈውሳል ነው? ገና ሳይጀምር መጽሐፍ ቅዱሱ ምን ብሎታል? ተፈውሳል። ስለዚህ የሰው የ21 ቀን ቀንበሌ የሚሰራው ምን ሆኖ ነው? ኦኬ፣ ቀንበሌ ማለት የቀን እዛኛው ስትሄድ 400 በስቶ ባህል ምናምን ተብለ ትደፋል። ፈከር አልሸሹም ዞር አሉ። ከልቤ እነግርሃለሁ የዚህ የመንፈሳዊ ህይወት ስትመጣ፣ በዚህ በመንፈሳዊ ህይወት ስትመጣ በመፍራት ውስጥ ብትገባ ህይወት በሙሉ ሌላ ዓለም ነው፣ ሌላ ዓለም ነው። እግዚአብሔር መፍራት ማለት ፌሎሺፕ ነው ማለት። መጽሐፍ ቅዱስ ወንድሙን የሚያማሱን ነፍሰ ገዳይ አዲስ ኪዳን አለ በሙሉ የጻፈለ ዝርዝር ዘገባ ነው ማለት። አመጣጡን እያሳየው ነው። ከብሉይ ኪዳን ጀምሮ አልፎ የሄደ ነገር ቢኖር እግዚአብሔርን ምን ማለት ነው? መፍራት ነው። ስለዚህ ምንድን ነው የምትሰማው? የባሪያውን ቃል የሚሰማ ሰው ማለት እስቲ ቁጭ ብለህ አስብና ውስጥ እኮ ያወራሃል። ስለ የትኛውም ነገር ራይት ይሁን ሮንግ ይሁን ያወራሃል። እንደ አልሰማ ካልክ ራስህን ገለኸው ካልሆነ በስተቀር ያወራሃል። እዚህ ቤት እስቲ ሳያቅ የሰረቀ ሳያቅ እጁ ዝም ብሎ ሄዶ የሰረቀ አንድ ወንድም ያለኝን ነው። እኔ እኮ ሲጃራ ማጨስ አልፈልግም ግን አጨሳለሁ። ሪሊ? አዎ። ማን ነው ሄዶ ይገዛል? እሱማ ሴጣን ነው ያስገዛኛል። ሴጣን በኢትዮጵያ ብር ነው የሚጠቀመው። ዋንስ ዊ ስታርት እንትን ከሆንክ ኤክስኪውዝ መስጠት ከጀመርክ ማምለጫ የለህም፣ ማምለጫ የለህም።